ሰላም እንደምናላችሁ እንግዲህ ትላንትና አቶ ለማና ዶክተር አቢ ተታረቁ በሚል ሶሻል ሚዲያው እንዳለ በዚህ ዜና ተጥለቅልቆ ነበር ይህ ዜና እንግዲህ የሚያምታቱ አንዳንድ ጉዳዮች አሉት ያ ምንድነው ተስማሙ ሲባል አቶ ለማ መደመርን ሳይስማሙበት አዲሱ ብልጽግና ፓርቲንም ሳይቀበሉ እንደዛው በሐሳብ ልዩነት ቀጠሉ ማለት ነው ወይ የሚለው ጥያቄ ተነስተዋል ባሁኑ ሰዓት ውጅምብር የሚፈጥሩት የካድሬ አይነት ባህሪ የተሰጣቸው አካላት አሉና ይሄን ዜና ሲያራግቡትና ተቃቅፈው ሲሳሳሙ የሚታየው ዜና ፎቶ ሲሰራጭ የሚፈጥረው ውጅምብር አለ ግን በትክክል ምንድነው የሆነው ከውስጥ ያለው ትክክለኛ መረጃ በትላንትናው ለት ትክክለኛ ተብሎ የተነገረን ነገር ስላለ እሱን እንድናጋራችሁ ፈልገን ነው እዚህ ተገኘነው አቶ ለማ መገርሳ በመደመር ፍልስፍናና በፓርቲው ውህደት ላይ የነበራቸው ልዩነት አጥብበው የህዝቡን ትግል ወደ ቀጣይ ምዕራፍ ለማሸጋገር መስማማታቸው ተገልጾ ነበር። አቶ ለማ መገርሳ ከዚህ ቀደም በመደመር ፍልስፍናና በፓርቲዎቹ ውህደት ላይ ያላቸውን ልዩነት በኦሮሞ ባህል መሰረት አጥብበው የህዝቡን ትግል ቀጣይ ምዕራፍ ለማሸጋገር መስማማታቸው ተገልጿል። አቶ ለማ ልዩነታቸውን አጥብበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ደርሷል የሚለው ዜና እየተሰማ ይገኛል። ይህ ስምምነት የተደረሰው የቀድሞ የኦዲፒ ስራ አስፈጻሚዎችና ነባር አመራሮች በጋራ ባደረጉት ውይይት ነበር። ፓርቲው የዴሞክራሲ ስርዓትንና በኦሮሞ ባህል መሰረት ውስጣዊ ችግሩንና የህዝቡን ጥያቄ ለመመለስ ጠንክሮ እንደሚሰራ ተገልጿል። በፖለቲካ ሂደት ውስጥ በተለይ ደግሞ ሪፎርም በሚደረግበት ወቅት የሐሳብ ልዩነት መኖራቸው የተለመደ መሆኑ ነው የተጠቆመው። ይህ በእንዲህ እንዳለ በጠቅላይ ሚኒስትር አብይ አህመድና የመከላከያ ሚኒስትር ለማ መገርሳ በትላንትናው ዕለት ተገናኝተው በመደመር እይታ በኢህአዴግ ውህደትና በብልጽግና ፓርቲ መደራጀት ጉዳይ በኦሮሞ ባህልና ወግ መሰረት ከተወያዩ በኋላ በሐሳቦች ተግባብቷል የሚል ዜና በኦዲፒ ኦፊሻል መውጣቱ ይታወቃል። በዚያው ተለጣፊ ፕሮፖጋንዲስቶች እንደተለመደው የማራገብ ስራቸውንም በስፋት ቀጥለዋል። የተባለው ዜና ሙሉ በሙሉ ውሸት አይደለም። ለለውጥ ያህልም ትሁን የካድሬዎቹና የግብራበሮቻቸው ምናብ መሰረተ ቢስ አይደለም። ነገሩ እንዲህ ነው። አቶ ለማ መገርሳ መደመር አልገባኝም ውህደቱ ለኦሮሞ ህዝብ አይጠቅምም ይጠቅማል ቢባል እንኳን ጊዜው አሁን አይደለም ያልተመለሱ የህዝብ ጥያቄዎች አሉ ቀድሚያ ለነሱ መስጠት ይገባናል ብለው በቪኦኤ ሬዲዮ ጣቢያ ላይ ከተናገሩ ጊዜ ጀምሮ ጠቅላይ ሚኒስትር አብይ ወደ አቶ ለማ ዘንድ ለሽምግልና ያላኩት የህብረተሰብ ክፍል የለም ሽማግሌዎች ባለሀብቶች አባገዳዎች ካህናት ሼኮችና የቅርብ ጓደኞች ወደ አቶ ለማ ዘንድ ሲተሙ ነበር ለነዚህ ሁሉ የአቶ ለማ መልስ አንድና አንድ ነበር እኔ ድምጼና ጥፍቼ በነበረበት ጊዜ የጠፋ ሐላላችሁኝም አሁን አንድ ጊዜ በተነፍስና ሐሳቤን ለህዝብ ብገልጽም መቆሚያና መቀመጫ አሳጣችሁኝ እኔና አብይ ጥል የለንም የፖለቲካ አስተሳሰብና አመለካከት ልዩነት ግን ተፈጥሯል ይህ ደግሞ በሽምግልና የሚያልቅ ጉዳይ አይደለም ስለ ጥረታችሁ አመሰግናለሁ ከዚህ ወዲህ ግን አትቸገሩ ብለው መልሰዋቸው ነበር። ጠቅላይ ሚኒስትር አብይ ተስፋ ሳይቆርጡ ሽማግሌዎችን ከቦረናና ጉጂ አስመጥተው ባለፈው ሰሞን ወደ አቶ ለማ አላኩ። ሽማግሌዎቹም ሁለታችሁም በአንድነት ሳናነጋገር ፈጽሞ አንመለስም ብለው ግድ ስላሉ አቶ ለማ ሽማግሌዎችን አይሆንም ማለት የኦሮሞን ባህል መዘርጠጥ ይሆንብኛል ብለው ጠቅላይ ሚኒስትር አብይን ለማግኘት ተስማሙ። የትላንቱ እሁድ ስብሰባም ዓላማ ይህ ነበር። ስብሰባው እንደተጀመረ ጠቅላይ ሚኒስትሩ አብረን እንስራ የሚል ሐሳብ አቀረቡ። አቶ ለማም ትላንትናም አብሬ ሰርቻለሁ አሁንም እየሰራሁ ነው ይህ እንደ ችግር የሚቀርብ ጉዳይ አይደለም ይሁን እንጂ የሐሳብ ልዩነት በመካከላችን እንዳለ የአደባባይ ሚስጥር ነው። የኔን ሐሳብ በተለያዩ የኦዴፓ መድረኮች በይፋ ገልጫለሁ። በኔ እምነት አንደኛ የኦሮሞ ህዝብ ጥያቄዎች እስካሁን አልተመለሱ እንዲያውም አልተነኩ ለእነዚህ ጥያቄዎች መልስ ለማስገኘት የተሰጠነን አደራ እንደመወጣት አዲስ ፍልስፍናና የፓርቲ ውህደት እያልን ጊዜ እያባከንን ነው ሁለተኛ ኦዴፓ እነዚህን በአደራ የተቀበልናቸውን የህዝብ ጥያቄዎች ለመመለስ የሚያስችለን መሳሪያ ነው ይህ ድርጅት ይብዛም ይነስ ለኦሮሞ ህዝብ የታገለና የሚታገል ድርጅት ነው ማፍረስ አይገባንም ብለው ተናገሩ። በእነዚህ ጉዳዮች ላይ ከመከሩ በኋላ ጠቅላይ ሚኒስትር አብይ የአቶ ለማ ሐሳብ ጋር እንደሚስማሙ ተናገሩ። አብረው ለመስራት እንደሚፈልጉ ገልጸው ነገሩን ቋጩት።
በመጨረሻም በመካከላቸው ያሉትን የፖለቲካ ልዩነቶች አስመልክቶ አቶ ለማ ያላቸውን አቋሞች ይዘው መቀጠል እንደሚችሉ ተስማምተው እንደ ተለያዩ ከውስጣዋቂ ምንጮች የደረሱ መረጃዎች አረጋግጧል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።